የዓለም ኢኮኖሚ ቀደም ብሎ ተገምቶ በነበረው መጠን የዚህ ዓመት እድገቱን አስቀጥሎ እንደሚጓዝ ነው የተከለሰው ጥናት ሲያመላከተው። በዓለም አቀፉ የገንዘብ ተቋም IMF ጦማር ላይ ትናንት ማክሰኞ ሐምሌ 9 የወጣው ትንታኔ ይህ ያጋመስ ነው የአውሮፓውያን ዓመት 2024 በሚጠናቀቅበት የዓለም ኢኮኖሚ በአማካይ 3.2 በመቶና በተከታዩ ዓመት 2025 ደግሞ ከ3.3 በመቶ ጥቂት ልፍ ያለ እድገት ያስመዘግባል ነው ያለው። በተለይም በዓለማችን የግዙፍ ኢኮኖሚ ባለቤቶች በሆኑ ሀገራት የተሻሻለ የሚሄድ የኢኮኖሚ እድገት የሚመዘገብ መሆኑ በማደግ ላይ ባሉ ኢኮኖሚዎች ላይም ተመሳሳይ አዎንታዊ እድገት የሚቀጥልና ያካሄዱ ሁኔታ በተከታታይ የሚሻሻል መሆኑ ተስፋ የሚሰጥ ነው በማለት ተንትኗል። ለማሳያ ያህል የተወሰኑ ወሳኝ ኢኮኖሚዎችን ይዞታም ያመላከተው የIMF የክለሳ ጥናት ባለፉት ጥቂት ዓመታት ውስጥ ተመሳቅሎ የቆየው የዩናይትድ ስቴትስ ኢኮኖሚ አምና የጀመረው መስተካከል ቀጥሎ ዘንድሮም ይበልጥ እየሰከነ መሆኑን አረጋግጧል። በተለይም በአሜሪካ ተቀዛቅዞ የቆየው የሥራ ገበያ እያንሰራራና እድገት እየታየበት መሆኑን አውስቷል። አምና በነበረበት የከረመው የዩሮዞን ኢኮኖሚም ቢሆን እስካሁን በነበሩት 6 ወራት የእድገት ከፍታ በማሳየት ላይ ስለመሆኑም ነው ያመላከተው። ከነዚህ ሁሉ በላቀ ሁኔታ ግን የIMF ሪፖርት እንዳረጋገጠው የዓለም ኢኮኖሚ ዋና አንቀሳቃሽ ኃይል ሆኖ የሚዘልቁት የእስያዎቹ ተምዘግዛጊ ኢኮኖሚዎች ናቸው። የህንድና የቻይና ኢኮኖሚዎች ቀደም ብሎ ከተገመተውም የበለጠ እድገት ያስመዘግባሉ ያለው ሪፖርቱ በመላ ዓለም በዚህ ዓመት መጠናቀቂያ ይመዘገባል ተብሎ ከሚጠበቀው አጠቃላይ እድገት እኩሌታው በእነዚህ 2 ሀገራት የሚመዘገብ ስለመሆኑ አብራርቷል። ይሁን እንጂ የዓለም ኢኮኖሚ ፈተናዎችንም እንደተሸከመ ነው የሚቀጥለው ያለው ሪፖርቱ፣ ለምሳሌም የዋጋ ንረት በተጠበቀው ልክ ዝቅ እንደማይል ጠቁሟል። በሚያዝያው ሪፖርቱ ይህ ዓመት 2024 እስኪጠናቀቅ ባለው ጊዜ ዓለም አቀፍ የዋጋ ንረት አምና ከነበረበት 6.7 በመቶ ወደ 5.9 በመቶ ይወርዳል የሚል ነበር። በትናንቱ የተከለሰ ሪፖርት ግን የዓለም የዋጋ ንረት በተገመተው ልክ አይወርድም ይሆናል ነው ያለው። ለዚህ ደግሞ ዋነኛው ምክንያት የበለጸጉት ሀገራት በተለይ የአሜሪካ ኢኮኖሚ ላይ የዋጋ ግሽበት እየወረደበት ያለው ፍጥነት አዝጋሚ በመሆኑና የቢዝነሶችና ኢኮኖሚዎች የአደጋ ተጋላጭነት ከፍ እያለ በመሆኑ ነው ሲል ጠቅሷል። ስለዚህም ምንም እንኳ የዓለም ኢኮኖሚ በእድገት መስመር ላይ ቢጓዝም ግስጋሴው እንዳይፈጥን ልጓም ሆነው የሚያንቀረፍፉት ከቅርብ ጊዜ አንጻር 2 ዋና ጋሬጣዎችም አሉበት ብሏል። የመጀመሪያው የዋጋ ግሽበት በሚታሰበው ልክ አለመውረድ የሚያስከትላቸው ተጨማሪ መዘዞች መኖራቸው ነው። የሀገራት ማዕከላዊ ባንኮችና የገንዘብ ሚኒስቴሮቻቸው ብድር የማግኛ ወጪን ለምሳሌም የብድር ወለድ ከፍ ብሎ እንዲቆይ እንዲወስኑ ያደርጋቸዋል። ሁለተኛው ደግሞ የዓለም ኢኮኖሚ ፈተና ከፊስካል ፖሊሲ አንጻር የተደቀነ ነው። በበርካታ ሀገራት ፐብሊክ ፋይናንስ አጠቃቀም ከኮሮና ወረርሽኝ በፊት ከነበሩት ዓመታት ይልቅ እንደታለመለት የመዋል ዕድሉ ዝቅተኛ ሆኗል። ለዚህ ዋና መፍትሄው ታዲያ መንግስታት በፊስካል ፖሊሲዎቻቸው ውስጥ አይነኬ ምድቦችን አጥርተው በመለየት የገንዘብና በጀት ፍሰቱን ማስተካከል ነው። ለምሳሌም ብሔራዊ ደህንነትና በተናጠል ደግሞ ኢነርጂ ደህንነት ለድርድር የማይቀርቡ በገንዘብ ፖሊሲ ውስጥም አይነኬ ባፈር ዞን አድርጎ እንደየአስፈላጊነታቸው ቅደም ተከተል በመመደብ የገንዘብ ሀብት አጠቃቀምና ቅድሚያ አሰጣጥን ማስተካከል ይቻላል። IMF በአጠቃላይ የዓለም ኢኮኖሚ ላይ ባወጣው የክለሳ ሪፖርቱ ከሰሃራ በታች አፍሪካ በዚህ የአውሮፓውያን ዓመት ውስጥ በ3.7 በመቶ እድገት ይኖረዋል ብሏል። በሚያዝያ ከተነበየው በ0.1 ዝቅ ያለ ነው። ለዚህም የተቋሙ ጥናት ምክንያቱን አስቀምጧል። ከአፍሪካ ግዙፍ የሆነው የናይጄሪያ ኢኮኖሚ በዘንድሮ የመጀመሪያ ሩብ ዓመት እድገቱ በ0.2 በመቀነሱ ነው። ለናይጄሪያ ኢኮኖሚ እድገት መቀነስ ደግሞ በዋና ምክንያትነት የተጠቀሰው የኢኮኖሚዋ ደም ስር የሆነው የተፈጥሮ ጋዝ ኤክስፖርት በተጠቀሰው ጊዜ ተቀዛቅዞባት ስለነበር ነው። IMF ላይ የወጣው ሰፊ ትንታኔ በመጨረሻም እንዲህ ነው ያለው።
ዓለም አቀፍ ንግድና ኢኮኖሚ የዜሮ ድምር ጨዋታ ስላልሆነ በየሀገራት መካከል ባሉ የንግድ ግንኙነቶች የሚፈጠሩ መዛባቶችን ለማስተካከል የብዙዮሽ ማዕቀፍ መርሆችንና አሰራሮችን በመከተል ማስተካከል ነው የሚገባው። እንዳለመታደል ግን ከነዚህ መሰረታዊ ዓለም አቀፍ ንግድና ግብይት መርሆች ርቀናል ሲልም በደምሳሳው ስሞታ አቅርቧል። የአሜሪካ ዶላር የዓለም የአማካይ ስፍራ መገበያያ እንዲሆን ያደረገውንና IMFና ዓለም ባንክን ያዋለደውን የ1944ቱን ስምምነትም ጠቅሷል። የትናንቱ ሪፖርት የብሪተን ውድስ ስምምነት ከተፈረመና ስራ ላይ ከዋለ ካለፉት 80 ዓመታት ወዲህ ለሁሉም አስተማማኝ እድገትና ልማትን ማረጋገጥ የሚያስችለው ገንቢ የሆነ የብዙዮች ትብብር ብቻ መሆኑ ተረጋግጧል ብሏል። በእርግጥ ይህ የአይኤምኤፍ ድምዳሜ በዓለም ኢኮኖሚ ውስጥ የአሜሪካ ዶላርን የመሃል ሚና የሚያስቀሩ አማራጮች ለምሳሌ እንደ ብሪክስ ባሉ ስብስቦችና በተናጠልም በአንዳንድ ሀገራት እየተቀነቀኑ መምጣታቸውን ካለመቀበል የመነጨ መምሰሉ አልቀረም።